አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳ ሸገር ታይምስ ቤተሰቦች እንዴት ናችሁ? እለታይ መረጃ ጥንቅራችን ነው ተጀመረ። በቅድሚያም አበይት ነጥቦች። የኢትዮጵያ ሀገር መከላከያ ሰራዊት ከሞት ሽረት ትግል በኋላ ግዛቱን ተረክቧል። 8000 ታጣቂ የተገባ ብለን እንጠይቃለን። ከዚህ ውጪ አማራ ክልል ተጠባቂው ድርድር መክሸፉን አረጋግጧል። ለዚህና አበይት ነጥቦች እንደሚከተለው በዝርዝር እናስደምጣችኋለን። አብራችሁን ቆዩ ብለናል። ወደ ጉዳያችን እናምራ። የኢትዮጵያ ሀገር መከላከያ ሰራዊት ከሞት ሽረት ትግል በኋላ ግዛቱን ተረክቧል። ባለፉት 21 ወራት በህወሓትና በአገው ዲሞክራሲያዊ ንቅናቄ ታጣቂዎች ይዞታ ስር የቆየችውን የአበርገሌ ወረዳ ዋና ከተማን የመከላከያ ሰራዊት መልሶ ተቆጣጥሯል። የመከላከያ ሰራዊት በአማራ ክልል በዋግምራ ብሔረሰብ አስተዳደር ስር ወደምትገኘው ኒራቆ ከተማ የገባው ታጣቂዎቹ አካባቢውን በትናንትናው ዕለት ለቀው ከወጡ በኋላ እንደሆነ የወረዳው ዋና አስተዳዳሪ ተናግረዋል። የትግራይ ክልል አጎራባች የሆነው የዋግምራ ብሔረሰብ አስተዳደር በሰሜን ኢትዮጵያ ጦርነት መቀስቀሱን ተከትሎ አበርገሌና ጻግብጅ የተባሉት ወረዳዎቹ ከቁጥጥር ውጭ ነው ቆይተዋል። ጦርነቱ በተጀመረ በአጭር ጊዜ ውስጥ በህወሓት ታጣቂዎች እጅ ገብተው የነበሩት ሁለቱ ወረዳዎች ለመጀመሪያ ጊዜ በመከላከያ ሰራዊት ቁጥጥር ስር የገቡት የፌዴራል ጦር የትግራይ ክልልን ሲቆጣጠር ነበር። ይሁንና የፌዴራሉ መንግስት በሰኔ 2013 ዓ.ም ከትግራይ ክልል ሲወጣ ሁለቱ ወረዳዎች ዳግም በህወሓት ታጣቂዎች ቁጥጥር ስር ለመውደቅ ተገደዋል። ከህወሓት ታጣቂዎች ጋር በአማራ ክልልና አፋር ክልሎች ሲዋጋ የቆየው የመከላከያ ሰራዊት በአማጽያኑ እጅ የነበሩ በርካታ ቦታዎችን ቢያስለቅቅም በዋግምራ ብሔረሰብ አስተዳደር ስር ያሉት ሁለት ወረዳዎች ግን በታጣቂዎቹ ተይዘው ቆይተዋል። የፌዴራል መንግስት በደቡብ አፍሪካ ፕሪቶሪያ ከህወሓት ጋር የሰላም ስምምነት ከተፈራረመ በኋላ ጭምር ሁለት ወረዳዎች በታጣቂዎች ይዞታ ስር መቆየታቸው በአማራ ክልል ጥያቄ ማስነሳቱ ይታወሳል። ባለፈው የካቲት ወር መጨረሻ በተደረገው የአማራ ክልል ምክር ቤት መደበኛ ጉባኤ ላይ ይህ ጉዳይ ተነስቶ መነጋገሪያ ሆኖ ነበር። ሁለቱን ወረዳዎች የተመለከቱ ጥያቄዎች የቀረቡላቸው የክልሉ ርዕሰ መስተዳድር ይልቃል ከፋለ አካባቢዎቹ ነጻ ያልወጡበትን ምክንያት አስረድተዋል። ርዕሰ መስተዳድሩ ከህወሓት ጋር መሆን ሲንቀሳቀስ ነበር ያሉት የአገው ሸንኮ ቡድን ሁለቱን ወረዳዎች ተቋጥሮ እንደሚገኝ ለክልሉ ምክር ቤት አባላት ገልጸዋል። የአማራ ክልል መንግስት በጻግብጅና በርገሌ ወረዳዎች ያለውን ችግር ለመፍታት በአካባቢው ከሚንቀሳቀሱ ታጣቂ የኢትዮጵያ ኢንሳይደር የነበሩ ታጣቂ ህወሓት ኃይሎች እንዳሉ በመረጃዎች መረጋገጡን የአማራ ክልል ኮሚኒኬሽን ቢሮ ኃላፊ በመጋቢት ወር መጀመሪያ አስታውቀው ነበር ሲል ኢትዮጵያ ኢንሳይደር ዘግቧል። የለት ምርጫ ጥንቅራችን እንደቀጠለ ነው። ወደ ሁለተኛ ጉዳያችን አመራ። አማራ ክልል ተጠባቂው ድርድር መክሸፉን አረጋግጧል። የአማራ ክልል 8000 ታጣቂ ገደማ ካለው አገው ሸንጎ ጋር ይደረግ የነበረው ድርድር መክሸፉን አረጋግጧል። የአገው ሸንጎ በህወሓት ድጋፍ የአገው ክልልን ለመመስረት የትጥቅ ትግል እያደረገ ያለ ፓርቲ መሆኑ ይታወቃል። የአማራ ክልል መንግስትም ከአገው ሸንጎ ታጣቂዎች ጋር የሰላም ውይይት በማድረግ ላይ መሆኑን የክልሉ ፕሬዝዳንት ይልቃል ከፋለ ከሁለት ሳምንት በፊት ምክር ቤት ላይ መናገራቸው አይዘነጋም። ይሁንና ይህ የሰላም ውይይት አለመሳካቱን የዋግምራ ብሔረሰብ ዋና አሳዳሪ ዶክተር ስቡ ገበያው ተናግረዋል። ይህ በዚህ እንዳለ ላለፉት 21 ወራት በህወሓትና በአገው ዲሞክራሲያዊ ንቅናቄ ታጣቂዎች ይዞታ ስር የቆየችውን የአበርገሌ ወረዳ ዋና ከተማን የመከላከያ ሰራዊት መልሶ ተቆጣጥሯል። የመከላከያ ሰራዊት በአማራ ክልል ዋግምራ ብሔረሰብ አስተዳደር ስር ወደምትገኘው ኒር እቆ ከተማ የገባው ታጣቂዎቹ አካባቢውን በትናንትናው ዕለት ለቀው ከወጡ በኋላ እንደሆነ የወረዳው ዋና አስተዳዳሪ ለኢትዮጵያ ኢንሳይደር ተናግረዋል። የትግራይ ክልል አጎራባች የሆነችው የዋግምራ ብሔረሰብ አስተዳደር በሰሜን ኢትዮጵያ ጦርነት መቀስቀሱን ተከትሎ አበርገሌና ጻግብጅ የተባሉት ወረዳዎች ከቁጥጥር ውጭ ሆነው ቆይተዋል። ጦርነቱ በተጀመረ በአጭር ጊዜ ውስጥ በህወሓት ታጣቂዎች እጅ ገብተው የነበሩት ሁለቱ ወረዳዎች ለመጀመሪያ ጊዜ በመከላከያ ቁጥጥር ስር የገቡት የፌዴራል ጦር የትግራይ ክልልን ሲቆጣጠር ነበር። ይሁንና የፌዴራሉ መንግስት በሰኔ 2013 ዓ.ም ከትግራይ ክልል ለቆ ሲወጣ ሁለቱ ወረዳዎች ዳግም በህወሓት ታጣቂዎች ቁጥጥር ስር ለመውደቅ ተገደዋል። ከህወሓት ታጣቂዎች ጋር በአማራ ክልልና አፋር ክልሎች ሲዋጋ የቆየው የመከላከያ ሰራዊት በአማጽያኑ እጅ የነበሩ በርካታ ቦታዎችን ቢያስለቅቅም በዋግምራ ብሔረሰብ አስተዳደር ስር ያሉ ሁለቱ ወረዳዎች ግን በታጣቂዎች ተይዘው ቆይተዋል። የአማራ ክልል መንግስት በጻግብጅና አበርገሌ ወረዳዎች ያለውን ችግር ለመፍታት በአካባቢው ከሚንቀሳቀሱ ታጣቂዎች ጋር የሰላም ንግግር ማካሄድ መጀመሩን ባለፈው የካቲት ወር መጨረሻ ገልጾ ነበር። ይሁንና የፌዴራሉ መንግስት በሰኔ 2013 ዓ.ም ከትግራይ ክልል ሲወጣ ሁለቱ ወረዳዎች ዳግም በህወሓት ታጣቂዎች ቁጥጥር ስር ለመውደቅ ተገደዋል። ከህወሓት ታጣቂዎች ጋር በአማራ ክልልና አፋር ክልሎች ሲዋጋ የቆየው የመከላከያ ሰራዊት በአማጽያኑ እጅ የነበሩ በርካታ ቦታዎችን ቢያስለቅቅም በዋግምራ ብሔረሰብ አስተዳደር ስር ያሉት ሁለቱ ወረዳዎች ግን በታጣቂዎች ተይዘው ቆይተዋል። የአማራ ክልል መንግስት በጻግብጅና በርገሌ ወረዳዎች ያለውን ችግር ለመፍታት በአካባቢው ከሚንቀሳቀሱ ታጣቂዎች ጋር የሰላም ንግግር ማካሄድ መጀመሩን ባለፈው የካቲት ወር መጨረሻ ገልጾ ነበር። በሁለቱ አካላት መካከል በትናንትናው ዕለት የተካሄደው ውይይት ትኩረት ያደረገው በሰላም ጉዳይና ተፈናቃዮችን ወደ ቀያቸው መመለስ ስለሚቻልባቸው መንገዶች እንደነበር የአበርገሌ ወረዳ ዋና አስተዳዳሪ አለሙ ክፍሌ ተናግረዋል። ይህን ውይይትም ተከትሎ ራሱን የአገው ዲሞክራሲያዊ ንቅናቄ ማለት የሚጠራው ታጣቂ ቡድን አባላት የዚያን ዕለት ኒር አቁ ከተማን ለቀው መውጣታቸውን አክለዋል። የወረዳዋ ዋና ከተማ ሙሉ ለሙሉ ነጻ ሆኗል። የአገር መከላከያ ሰራዊት ትናንት ገብቶ አድሯል።
ተነግሯል። እኛ ዛሬ እዚያው ነው ያለነው። ያለምንም ተኩስ የመከላከያ ሰራዊት በሰላም ከተማውን ተቆጣጥሯል ሲሉ አቶ አለሙ በዛሬው ዕለት በአካባቢው ያለውን ሁኔታ አስረድተዋል። የመከላከያ ሰራዊት ኔር አቆ ከተማ መግባቱን ተከትሎ የተወሰኑ ጣጣቂ ቡድኑ አባላት ተሳስተን ነበር በማለት እጃቸው መስጠታቸውን ጨምረው ገልጸዋል። የመረጃ ጥንቅራችን አበቃ። በያላችሁበት ሰናይ ጊዜ። ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።